ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ዛሬ በአዲስ ቪዲዮ ተገናኝተናል። ቪዲዮችንም የግሬድ 12 ዩኒት 3 ፍሉድ መካኒክስ ቫሪሽን ኦፍ ፕሬዠር ኢን አልቲቱድ የሚል ኮንሰፕት እናያለን። ፓርት 6 ቪዲዮችን ነው። ስለዚህ ዛሬ በዚህ ቪዲዮ በደንብ ሀሳቦችን እያነሳን በደንብ ለመወያየት እንሞክራለን። ስለዚህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው በማየት ከተመቻችሁ ሳብስክራይብ፣ እንዲሁም ደግሞ ሳብስክራይብ አድርጋችሁ የምታዩ ልጆች ደግሞ ቪዲዮውን ስታዩ ላይክ እያደረጋችሁ፣ እንዲሁም ደግሞ የተለያየ ሀሳብ ካላችሁ ደግሞ ኮመንት ሴክሽን ላይ በማስቀመጥ ይሆንላለሁ። አሁን ቀጥታ ወደ ሀሳባችን እንገባለን። ቫሪሽን ኦፍ ፕሬዠር ኢን አልቲቱድ እንግዲህ እዚህ ፊገር ላይ እንደምታዩ ኮንሲደር ሊኩድ ኦፍ ዴንሲቲ የስ ምን ይለናል? ኮንሲደር ሊኩድ ኦፍ ዴንሲቲ ሮ የስ ዴንሲቲ ዲኖትድ ባይ ሮ አትረስት የስ ዴንሲቲዋ የት ነች? ይች ነች ዴንሲቲ አትረስት አሾን ኢን ዘ ፊገር 3.15 እንግዲህ ዴንሲቲው አለው። ስለዚህ ዴንሲቲ ቢኖረውም ሁሉ ግን ፈሳሹ ምንድነው? ረብታ ላይ ነው ያለ። አሾን ኢን ዘ ፊገር እስካሁን እያየን ያለ ነው ምንድነው? ፍሉድ ስታቲክስ ነው። ወደ ፍሉድ መካኒክስ አልገባን። ዊ አስዩም ዘ ዴንሲቲ ኢዝ ዩኒፎርም ስሩአውት ዘ ሊኩድ ሶ ሚንስ ዛት ዘ ሊኩድ ኢዝ ዋት ኢንኮምፕረሰብል። ስለዚህ አሁን ዊ አስዩም ዘ ዴንሲቲ ኦፍ ዘ ፍሉድ ኢዝ ዩኒፎርም ስሩአውት ዘ ሲስተም ሶ ዛት ሚንስ ዘ ሊኩድ ኢዝ ኢንኮምፕረሰብል። ስለዚህ ምን ማለት ነው? ሌት አስ ሴሌክት ኤ ፓርስል ኦፍ ዘ ሊኩድ ኮንቴንድ ዊዝን አን ኢማጂነሪ ብሎክ ሁዝ ክሮስ ሴክሽናል ኤሪያ ኢዝ ኤ። ለምሳሌ ምን አደረግን? አሁን ይሄ ፈሳ ይሄ ኮንቴነር ዩት በደንብ አስተውሉት፣ ሲሊንደር ነው እና ከሲሊንደሩ ውስጥ ምን አስገባን? ዝም ብለን የሆነች ቁራጭ ምን አስገባን? ብሎክ አስገባን። እሺ ኢማጂነሪ ብሎክ ይኸው ብሎኮ እዚህ ጋር አለ። እቺ ነች ብሎኳ። ብሎኳን በደንብ አስተውሏት። አሁን እዚህ ጋር ኒውተንስ ላውስ ኦፍ ሞሽንን አፕላይ እያደረግን ነው ጥያቄው እንትን ፎርሙላውን ድራ የምናደርገው ማለት። ስለዚህ ሴክሽናል ኤሪያ ኤ የስ ኤሪያ ዋት ዘ ኤሪያ ክሮስ ሴክሽናል ኤሪያ እዚህ ጋር የብሎክ ክሮስ ሴክሽናል ኤሪያ ኤ ብንለው ኤክስቴንዲንግ ፍሮም ዘ ዴፕዝ ኦፍ ኤክስቴንዲንግ ፍሮም ዘ ዴፕዝ ዲ ፕላስ ኤች ዴፕዝ ማለት አሁን ለአንደኛው ልክ ብሎኩ ልክ እንደ አስገባ ነው እንደሰመጠ ከላይኛው የውሃው ሰርፌስ ወይም የሊኩዱ ሰርፌስ አንስቶ እስከ ብሎኩ ጫፍ ያለቻት ዲ አልናት። ከዛ ደግሞ ሙሉ በሙሉ ብሎኩ ሲሰምጥ ያለው ደግሞ ሙሉ በሙሉ አሁን ብሎኩ ሲሰምጥ እዚች እስከዚች ያለቻት ደግሞ ምንድነች? ዘ ሃይት ኦፍ ዘ ብሎክ ዊች ኢዝ ኢመርስድ ኦን ዘ ፍሉድ ይሄኛው ማለት እቺ ኤች ነች። ስለዚህ ቶታል ሃይታችን ምን ይሆናል ማለት ነው? ኤች ፕላስ ዲ። አሁን ከዚህ እስከዚህ ያለው እርቀት ምን ይሆናል? ኤች ፕላስ ዲ። ዋይ ቢኮዝ ከፍሉዱ ካቆመበት ጫፍ አነስተን ብሎክ እስከ ሰመጠበት ጫፍ ያለቻት ዲ አልናት። ከዛ ደግሞ የብሎኩን ሀይት ደግሞ ምን አለን? ኤች አለን። ስለዚህ ዘ ቶታል ዘ ዴፕዝ ኦፍ ዘ ዴፕዝ ኢዝ ዋት ዲ ፕላስ ኤች። ስለዚህ ዴፕዝ ምን ይሆናል? ዲ ፕላስ ኤች። ዲ ፕላስ ኤች ማለት ይሄ ማለት ነው። ዲ ፕላስ ኤች የተባለበት ይሄ ነው። እንግዲህ እንዲገባችሁ በደንብ ለይቼ ለመናገር ሞክሬያለሁ። ስለዚህ ዘ ሊኩድ ኤክስተርናል ቱ አወር ፓርስድ ዘ ሊኩድ ኢዝ ኤክስተርናል ቱ አወር ፓርስድ ኤግዘርትስ ፎርስ አት ኦል ፖይንትስ ኦን ዘ ሰርፌስ ኦፍ ዘ ፓርስድ። እንግዲህ ፓርስድ የሚለው ምንድነው? ፓርስድ የሚለው ይህን ብሎኩ ነው እና ምንድነው ዘ ሊኩድ ኢዝ ኤክስተርናል ቱ አወር ፓርስድ። አሁን ሊኩዱ ፈሳሹን ስታዩት ከብሎኩ ኤክስተርናል ነው አልምናየው። መቼም ኢንተርናል አይደለም። ብሎኩን እያያችሁ እንግዲህ ከብሎኩ ኤክስተርናል ነው። ለምሳሌ እንግዲህ ፎርስ የሊኩዱ ከብሎኩ የሚያሳርፈው ፎርስ ኤኒ ዳይሬክሽን ነው፣ በየትኛውም አቅጣጫ ነው። እንደዚህ ይገባል፣ ልክ እንደዚህ ይገባል። የስ አሁንም በዚህ ልክ አሁን አፕዋርድ ፎር አሁን አፕዋርድ ዳይሬክሽኑ ራሱ ፎርስ ነው። ዘ ፎርስ ዊች ኢዝ ዘ ሊኩድ ኤግዘርትድ ኦን ዘ ፓርስል። ይሄኛው ራሱ ዳይሬክሽን የምታዩትም የፎርስ ነው። እንደዚህ በዚህ ዳይሬክሽንም እንደዚህ ማስቀመጥ ትችላላችሁ። ኤኒ ዳይሬክሽን በየትኛውም አቅጣጫ ምን ይላል ከፈለገ እንዲሁም እንደዚህ ስላንትሊም ፎርስ ሊያርፍ ይችላል። ስለዚህ በማንኛውም ዳይሬክሽን ምን ይላል ብሎኩ ላይ ፎርስ ያሳርፋል። ምኑ ሊኩዱ ወይም ፈሳሽ የምንለው ነገር ማለት ነው። ስለዚህ which is perpendicular to what the surface ሚንስ ዋት
the cross sectional area of the block manzo or the parcel. ስለዚህ the pressure exerted by the liquid on the bottom face of the parcel is p. አሁን እዚህ ጋር በደንብ እያስተዋለ እሺ the pressure exerted by the liquid on the bottom face of the parcel is p. yes አሁን እቺንን ምን አላት ከብሎኩ እዚኛው ጫፍ ላይ ያረፈው ፎርስ በደንብ አስተውሉልኝ እዚህ ጋር እዚኛው ጫፍ ላይ ያለው ያረፈው ፕሬሸር ምን ይባላል ግፊት ፕሬሄንን እዚህ ጋር ያለቻት p ብንላት ነው ማለት p እዚች ጋር ይሄው ብሎኩን ወደ ላይ ከፍ አድርጎ ያዘው የውሃው ግፊት ማለት እቺን p አልናት እቺ p ነች yes ከዛ በኋላ and therefore the pressure on the top the pressure on the top of the parcel is p not እቺኛው ደግሞ ምን አልናት ይሄው አሁን በደንብ አስተውሉልኝ ከዚህኛው ከዚች እንግዲህ ይሄኛው የሊኩዊድ ጫፍ ነው እቺ ማለት ነው እቺኛው ደግሞ ምን አልናት p not አልናት p not yes እቺኛው p not አሁን እንግዲህ ምንድነው therefore the upward force exerted by the outside fluid on the bottom of the parcel has a magnitude yes አሁን ምን ይለናል therefore ስለዚህ upward force means what እዚህ ጋር በዚህ ፕሬሸር አማካኝነት የተፈጠረው ፎርስ ማለት እዚህ ጋር እንግዲህ ፍሉዱ እዚህ ኮንቴነር ላይ እንደምታዩት ይሄ እስከዚህ ይሄ ሙሉ ፍሉድ ነው ከዛ ከዚህ ዴፕዝ አንስቶ እስከዚህ ድረስ ምን አድርጓል ብሎኩን ወደ ላይ ከፍ አድርጎ ይዞታል ስለዚህ እሱም ፎርስ ምን ይባላል upward force ስለዚህ upward force ደግሞ ምን ይሆናል the upward force is taken by thickness pressure times area pressure times area ስንል the upward pressure times the area of the block ye block area አይቀየርም the area of the block so ምን ይሆናል it is magnitude is pressure times area and the downward force exerted on the top has the magnitude is p not times a አሁን ሁለት አይነት ፎርስ ይፈጠራል ማለት ለምሳሌ አሲም ዛት የብሎኳን የሆነች እቺን ፖይንት ዝም ብላችሁ እንዲቻርጋችሁ ሰሩትና አሁን አንደኛ ምን አለ አፕዋርድ ፎርስ አለ አፕዋርድ ፎርስ ይሄኛውን f ምን እንበለው f ቦተም ብንለው f ቦተም ይሄኛው እዚ እንደዚህ ይሄኛው አፕዋርድ ፎርስ አለ እዚችኛው የብሎኩ ፖይንት ናት ከዚህ ጋር ደግሞ ምን አለች f top ወይም yes f top ብንለው ማለት f top top tft ያ ማለት the f top is taken by p not times ምን ይሆናል area area the direction of the motion of the block is in the y direction in the unit vector j ማለት ነው ይሄኛው ደግሞ p times a times in the unit vector j why because the motion of the block is taken in the direction of what the y axis the vector which is the unit vector which is acted upon the y axis or in the y direction is the unit vector j ስለዚህ ft ማለት which is equal to p not times area times j fb ማለት ደግሞ p times a times j ስለዚህ እንደዚህ አድርጋችሁ ትገልጹታላችሁ ማለት ነው now the mass of the fluid is yes አሁን እስቴፖችን በደንብ ይያያል the mass of the liquid in the parcel is the parcel means what the block ማለት ነው እዚህ ጋር block ብላችሁ መውሰድ ትችላላችሁ block እሺ ይቀርታ the block is m which is equal to mass is always expressed as mass which is equal to ምን ይሆናል ማለት ነው mass which is equal to density times volume so mass ማለት ነው which አሁን from the definition of density we know that density is expressed as the mass of the fluid divided by the volume which occupies of the fluid ብለን ባለፈው አይተን ነበር ስለዚህ that means the volume which is equal to volume ማለት ደግሞ ምን ማለት ነው density volume is given by area times height እዚህ ጋር በደንብ ያያችሁልኝ እሺ density means density ማለት mass over volume ነው ከዚህ ፎርሙላ ተነስተን massን ምን አደረግን drive አደረግን mass ማለት mass is given by ምን አለን mass which is equal to rho times v አለን yes ከዛ እንደዚህ ካልን በኋላ volume ማለት ደግሞ volume is given by ምን ማለት ነው volume ማለት area times height ነው area times height እንግዲህ ኤሪያው ሪስትሪክት ያደርጋል ኤሪያው ማለት ምን ማለት ነው አሁን if the cross sectional area of the fluid is circle ከሆነ ኤሪያው ምን ይሆናል pi r square ይሆናል ማለት እሺ ሬክታንግል ከሆነ ደግሞ base times ማለት sorry length times which is ይሆናል ማለት square ከሆነ ደግሞ l square ይሆናል ማለት አዎ therefore the weight of that means the weight of the liquid in the parcel is weight which is equal to on weight which is equal to mass times gravity አያችሁት ስለዚህ mass times gravity አለ mass is
expressed as mass, which is equal to mass in Bezinger salon. Safi bota ziga salon, chigrela. We know that mass is given by rho times area times h in a nagalan, but weight, the weight of the parcel or the block is given by mass times gravity. So mass is taken as in the place of mass we insert what weight, or we take a density times area times height. So that's the minimal density times area times height the whole times what gravity. You are not gravity. So weight, which is equal to the weight of the block or the parcel, which is equal to density times area times height times gravity. Each other, yes, that's you. So that's because on gangri for gana proof ala regum on yet in charge because the parcel is at rest. Yes, the parcel is at rest. Why? Because the fluid is at rest. Fluid at rest less than the parcel at rest. And remains at rest. It can be modeled as a particle in equilibrium. So let's see, block unsa natana ngri block unsa natana kinematics lai sitatanu. I hope in concept aitachut metachu an ihonal biya asbal telilik objectochin rasu sinatana lemsale makina liwon ichilal airplane liwon ichilal lelam ye defensive force jetoch liwon ichilal bicha mannenyawun object be physics sinatana minden object undemno mun mosro inde particle nom mosro. So let's see, yes, the block is taken as a particle in equilibrium. So that the net force acting on the acting on it must be zero. Here demo asranda nyakul betale yawon ya adisu mazaf chapter 2 chapter 4 video yesarraw no na betam bemigerm no tsofo yalle dynamics lay Newton's first law individual lebichaw second law third law and band bedem briefly explain yetaderago zalay ngri እናንተ ሄዳችሁ ለኢንተራንስ ባትወስዱት እንኳን ለዳይናሚክስ ለኪነማቲክስ የ11ኛ ክፍል አዲሱን መጽሐፍ አነበባችሁ ማለት በጣም ብዙ ነገር ነው የምትሸፈኑትና ማለት ድሮ እኔ ተማርኩበት እንደዛ አልነበረምና ጋይድ ስንፈልጋ ነበር ስንል የነበረ ምክንያቱም መጽሐፉ የተጻፈው ትንሽ የሆነ ቁንጽል ታደርጎ ነውና ያሁኑ ግን በጣም ዲቴል ነው የተጻፈውና ከዛ ላይ ሄዳችሁ ይሄንን ኮንሰፕት ምን ማድረግ ትችላላችሁ proof ማድረግ ትችላላችሁ ያው በኒውተንስ ፈርስት ላው ነው ምን እናደርገው proof እናደርገው ማለት ነው because እንደገና ደግሞ ኒውተንስ ፈርስት ላውን ከዛ ደግሞ ሰከንድ ላውን ጨምረን በሁለቶቹ ማለት ነው because the parcel is at rest it remains at rest that means what newton's first law yes it can be modeled as a particle in equilibrium so that the net force acting on it must be zero why because from Newton's first law we know that if an object is at rest it remains at rest and also an object is in a constant motion that means in a constant speed or in a uniform speed or a uniform velocity unless and otherwise unbalanced forces acted upon it yes ስለዚህ በሱ ኮንሰፕት መሰረት ይሄንን ኮንሰፕት ይዛለ so that the net force acting on it must be zero ስለዚህ F net which is equal to F net on the system that means the block or the parcel which is equal to zero milon datros the forces are the upward forces forces which mendanacho the upward forces acted the bottom pressure times area qedem endalno acts the eziga tamalsachu mayet chilalacho eziga ingidi ichinin ye block one point wasadin kaza f bottom alle f top alle f bottom pressure times area no F top promo pinot times area no aun digami sun alsofo selezi the downward force at the top the downward force at the top that means pinot times a and the weight of the parcel mass times gravity yes downward force ochu kulat nacho aun qedem eshe ziga downward force ochu mindna mennacho pinot times n at the top la yalutna kezich ga demo be mindin be እሺ እዚህ ጋር ብሎኩ አለጫል በትንሹ ብሎኩ አለጭ እንግዲህ ብሎኩ ራሱን የቻለ ማስ አለ ስለዚህ በብሎኩ አማካኝነት የሚፈጠር ምን አለ ዌት አለ ያ ማለት ምን ማለት ስካውን ቀድም ፕሩፍ ያደረግነው ማለት ማስ ታይምስ ግራቪቲ ያ ማዛት ሚንስ ማስ ታይምስ ግራቪቲ ሚንስ ዋት ዴንሲቲ ታይምስ ኤሪያ ታይምስ ሃይት ታይምስ ግራቪቲ ያደረግነው ማለት ስለዚህ ዌት ስለዚህ ሁለት ፎርሶች ዳውንዋርድ አክት ያደርጋሉ
አንድ ፎርስ ደግሞ አፕዋርድ። ስለዚህ ሁለት ፎርሶች ግን አርቲኩሊብረም ናቸው። ያ ማለት ፒኖት ታይምስ ኤ ፕላስ ዌት ዊች ኢዝ ኢኳል ቱ ኤፍ ቢ ይሆናል። እንዴት እንደሚሆን እሱን እናያለን። ዛት ሚንስ ፍሮም ቹዚንግ ዘ አፕዋርድ ቱ ዘ ፖዘቲቭ ዋይ ዳይሬክሽን የስ ዊ ሲ ዛት አሁን ሳይን ኮንቬንሽን ነው። ቹዚንግ ዘ አፕዋርድ ቱ ዘ ፖዘቲቭ ዋይ ዳይሬክሽን እናንተ ስትመርጡ ከፈለጋችሁ ኔጌቲቭ ብታደረጉት ግን የምታመጡት መጨረሻ ላይ ምንድን ተመሳሳይ መልስ ነው። ስለዚህ ዘ ሳሜሽን ኦፍ ፎርስ is which is equal to summation of force ማለት ምን ማለት ነው? net force the net force is መጀመሪያ ግን ስትነሱ the summation of force which is equal to f summation which is equal to 0 ብላችሁ ተነሱ። ምክንያቱም ይህችን ኮንሰፕት ይዘን ነው እዚህ መጣን ይሄን የምንሰራው ማለት ነው። the summation of force which is equal to 0 that means the summation of force which is equal to upward force pa times pressure times area in the j minus p not times a times in the j minus mg times j እኩል ነው 0። ስለዚህ እዚህ ጋር አሁን in the j ስለሆነ ይሄን ምን ማድረግ እንችላለን? ይሄኛው ይሄ በj ብናካፍለው ሁሉ ምን ይላል? ካንስል ይሆናል። አዎ ከዛ በኋላ እሺ እኩል ነው 0። ስለዚህ pa p times a minus p not times a minus what does it mean this mass means what rho density times area times height means what ይሄ ማስ ማለት ነው ማስ yes ስለዚህ በማስ ቦታ ቀደም ዘ ፕሩፍ መጀመሪያ ላይ ስንመጣ በስቴፕ ባይ ስቴፕ ፕሩፍ ያደረግነው ማለት so pressure times area minus p not times a which is equal to ይሄኛውን ከኩልነት አሳደፍነውና ፖዚቲቭ አድርገን ወሰነው ማለት p times a minus p not times a which is equal to density times area times height times gravity so አሁን ደግሞ ምን እናደርጋለን we divided both side by a ቀደም በጀ እንዳካፈልነው ማለት ይሄኛውንም በa ታካፍሉታላችሁ በኤሪያ ማለት ነው ይሄኛውንም በኤሪያ ያካፍሉታላችሁ። ዘ ሲምፕሊፋይድ ኢኳሽን ኢዝ p pressure which is equal to p not plus density times gravity times height አያችሁት። pressure which is equal to the pressure which is equal to p not plus density times gravity times height that means the upward pressure is the summation of the two pressures that means p not and density times gravity times ሃይት እንግዲህ ፒኖቷ ምን ልትሆን ትችላለች? አትሞስፌሪክ ፕሬሸርም ልትሆን ትችላለች ማለት ነው። ሶ ምንድነው ዛት ኢዝ ኢላን አዝ ዘ ዴፕዝ ኢንክሪዝስ ባይ h ዘ ፕሬሸር ኢንክሪዝድ ባይ ሮ g h yes አሁን እዚህ ጋር እንደዚህ ዝም ብላችሁ አንብባችሁ መሄድ ሳይሆን ወደ ኮንሰፕቱ መመለስ ነው። አሁን ምንድነው ፕሬሸሩ በምን ሲጨምር ዴንሲቲው ይቀርታ አሁንም እንደገና ተመለሱ። እሺ ምንድነው የሚለው አዝ ዘ ዴፕዝ ኢንክሪዝድ ባይ h ዴፕዙ በh ሲጨምር ይላል the pressure በሚጨምራ increased by rho gh ያው ምክንያቱም ፒኖት ማለትማ ፒኖት ኦልሬዲ ኮንስታንት ነው እሱ አይደል? ይሄው እዚህ ጋር እንደ ፎርሙላው ላይ እንደምታዩት ይሄኛው ፒኖት አለ pressure እንትን depth በh ያክል እየጨመረ በሄደ ቁጥር እሺ pressure በምን ያክል እየጨመረ ይሄዳል? በdensity times gravity times h እየጨመረ ይሄዳል። ይሄን ደግሞ density times gravity times h ደግሞ ምን ብለናል? ጌጅ ፕሬሸር ነው ብለን ነበር አል ባለፈ ፒኖት ደግሞ እንደ አብሶሉት ፕሬሸር እንኳን አንደርስታንድ ብታረጉት ሶሪ አትሞስፌሪክ ፕሬሸር ማለት ነው። ፒኖት ደግሞ ፒ ደግሞ ምንድነች አብሶሉት ፕሬሸር ነች ማለት ነው። ስለዚህ ኢት ዲፔንድስ ኦን ዘ ዴፕዝ አስ ዌል አስ ዘ ዴንሲቲ ኦፍ ዘ ሊኩድ ያ ማለት ዘ ፕሬሸር ዘ ፎር ኢንክሪዚንግ አይዘር ኢንክሪዚንግ ኦር ዲክሪዚንግ ኦፍ ዘ ፕሬሸር ዘ ኦንሊ ፓራሜትርስ አር ዘ ዴንሲቲ ኤንድ ዘ ዴፕዝ ኦፍ ዘ ሊኩድ። ስለዚህ አሁን ፕሬሸሩ እንዲቀንስም እንዲጨምርም የሚያደርጉት ሁለት ነገሮች ናቸው ነው። አንደኛው ምንድነው ዘ ዴንሲቲ ኦፍ ዘ ሊኩድ ኤንድ ዘ ሰከንድ ዋን ኢዝ ዘ ዴፕዝ ኦፍ ዘ ሊኩድ። ስለዚህ ሁለቱ ነገሮች አሁን ወይ እንግዲህ ሁለቱን በአንድ ላይ ጨምረን ለጥናት አይመችም፣ ግን ምንድነው የምናደርገው ዴንሲቲውን ኮንስታንት አድርገን ሃይቱን ብንጨምር ምን ይሆናል? ፕሬሸሩም ይጨምራል ማለት ነው አይደል? ምክንያቱም ፕሬሸር which is equal to p not plus ምን ብለናል ዴንሲቲ ታይምስ ግራቪቲ ታይምስ ሃይት። ግራቪቲ ኮንስታንት እቺ ኮንስታንት እሱ ምንም ጥያቄ የለም እሱ ኮንስታንት። ስለዚህ አሁን የኛ ኮንሲደሬሽን የሚሆነው ፕሬሸሩን የፕሬጅ በቱ ነው ዘ ሪሌሽንሺፕ ቢትዊን ፕሬሸር ኤንድ ሃይት ዊ ቴክ ዴንሲቲ አስ ኮንስታንት ዴንሲቲውን ኮንስታንት አድርገን እንወስዳለን ማለት ነው አይደል? አዎ። ስለዚህ when we increase the density of the liquid the pressure also increase። ስለዚህ ፕሬሸሩም አውሮ ይጨምራል ነው። እሺ እንደገና ደግሞ ዴንሲቲውን ኮንስታንት አድርገን በሃይቱና በዴፕዙና በፕሬሸሩ መካከል ያለውን ግንኙነት ብናጠና እሺ when the depth of the liquid increases the pressure also increases yes
ስለዚህ ነው ኮንሰፕቱ ማለት the and also if the liquid is open to the atmosphere ለምሳሌ ፈሳሹ ለአቶሞስፌር ክፍት ቢሆን ነው the atmosphere pinotis the pressure at the surface of the liquid then pinotis atmospheric pressure አሁን ጥያቄ ላይ ሲስተሙ ኦፕን ቱ ዘ አቶሞስፌር ተብሎ ከተነገራችሁ ፒኖትን እንደምንም ተወስዷል እንደ አቶሞስፌሪክ ፕሬሸር ማለት ዘ ምትወስዷል ሳይሆን በቃ ፒኖት ሚንስ ዋት ዘ ቫልዩ ኦፍ ፒኖት ኢዝ ኢኳል ኢዝ 1 አቶሞስፌሪክ ፕሬሸር ዛት ሚንስ 1.1.13 ታይምስ 10 ዘ ፓወር ኦፍ 5 ፓስካል ካልሆነማ ፒኖት ምን ይነገራችኋል ቫልዩ ይሄን ያክል ነው ተብሎ ይነገራችሁ ይችላል 1 አቶሞስፌር ባይባል እንኳን ለምሳሌ 10 ኪሎ ፓስካል ለተባሉ ይችላልላችሁ ወይም 10 ሜጋ ፓስካል ምናምን ይያለ ኢኮዌሽን እንትን ጥያቄ ላይ ሊነገራችሁ ይችላል ማለት ስለዚህ ይሄን ይሄ this equation is equation 3.9 equation 3.9 ነው የመጻፋችሁ ላይ ማለት ኖ equation 3.9 እቺኛው ነች ይቀርታ እቺ equation 3.9 ነች ያኛው መቼም constant ስለሆነ equation አይሰጠም ይሄኛው equation 3.9 ነው so in equation 3.9 implies that the pressure is the same as all points having the same depth whatever the shape in the container possesses it because the pressure in a fluid depends on depth and on the value of pinot and any increase in the pressure at the surface must be transmitted to every other point in the fluid by the Pascal's principle ይላል አሁን ስታትመንት ደግሞ ዳይሬክትሊ ሪሌትድ የሚያደርገው ከማን ጋር ነው ከፓስካልስ ፕሪንሲፕል ላይ ለምሳሌ አሁን ይያለን ያለ እንግዲህ ዴፕሳቸው ተመሳሳይ ከሆኑ የሆኑ ከሆነ ቦታ ላይ ለምሳሌ እዚህ ጋር አሁን ሃይቱ አሲምዛት እስከዚህ ነው ብለን እንወሰድና እንግዲህ እዚህ ፕሬሸር እዚህ እንትኑ ብሎኩ ላይ የሚፈጠረው ፕሬሸር አሁን እዚህ ጋር ያለው እዚህም የፈለጋችሁት ቦታ በትለቁት ፕሬሸሩ ምንድነው ተመሳሳይ ኢፌክት ነው ያለው ነው ማለት እዚህ ጋር ፒኖት እዚህ ጋር ፒፕትል እዚህ ጋር ወግዳችሁ በትለቁት የፈለጋችሁት ቦታ በትለቁት ተመሳሳይ ፕሬጅ ዴፕዝ ላይ ካለ የፈልዱ ቦታ ላይ ምንድነው ያለው የፕሬጀር ኢፌክት ተመሳሳይ ነው ማለት እሺ ዘ ኢኩዌሽን ፒ which is equal to density times sorry height times density times gravity ዘ ኢኩዌሽን ፕሬጀር which is equal to h times density times gravity it represents the pressure due to the weight of any fluid the pressure due to the weight of any fluid down weightun hulu tatakmanal proof yaderegno formula any fluid of average density rho at any depth h below its surface for liquids yes which are nearly incompressible this equation holds at a great depth and also for gases le gazoch demo senmata which are quite compressible one can apply this equation as long as the density changes are small over the depth consider around le gazoch gin misaraw ihi le compressible gazoch ihi equation yemisaraw ila eska macha deras no the density changes are small over the depth of consider around ye depthu change kaderegew anzar ye density low sinai betam tinish kona min yonal equation yisaral kalhona gin ya malat minalat no ye density low betam keftenya hono የዴፕዝ ወይም የሃይቱ ለውጥ እጅግ ዝቅተኛ ከሆነ ይሄ ኢኩዌሽን አይሰራም ነው የሚለው ለምን for gases which are quite compressible so the pressure due to depth of a fluid a liquid is independent of the shape and the size of the container it only depends on the depth ምን ማለት ነው ካለን እንግዲህ pressure which is equal to አለን pressure which is equal to density times gravity times height ሚለውን ያዙ አሁን ከዚህ ኢኩዌሽን ላይ ፕሬሸሩ ላይ ኢፌክት የሚያመጡ ነገሮች ተጽዕኖ የሚያመጡ ነገሮች ሁለት ነገሮች ብቻ ናቸው አንደኛው ዘ ዴንሲቲ ኦፍ ዘ ፍሉድ ሁለተኛው ደግሞ ዘ ሃይት ኦፍ ኦር ዘ ዴፕዝ ኦፍ ዘ ፍሉድ ከዚህ ውጪ ሌላ ነገር ምንም ፕሬሸሩን አፌክት ሊያደርገው አይችልም ስለዚህ ምን ይላል ዘ ፕሬሸር ዲው ቱ ዘ ዴፕዝ ኦፍ ዘ ፍሉድ ኢዝ ኢንዲፔንደንት ዛት ሚንስ ሃዝ ኖ ኢፌክት ማለት ነው ሃዝ ኖ ኢፌክት ኦን ዘ ሼፕ ኦፍ ዘ ሼፕ ኤንድ ዘ ሳይዝ ኦፍ ዘ ኮንቴነር አሁን የኮንቴነሩ ሳይዝ ትልቅ ወይም ትንሽ መሆን ወይም ሾፑ ትልቅ ወይም ትንሽ መሆን ፕሬጀሩ ላይ ምንም ተጽዕኖ አያመጣም ያ ማለት ምን ማለት ነው ለምሳሌ እንደዚህ አይነት ትልቅ ኮንቴነር ላይ ፕሬጀር ማለት ፍሉድ አስቀመጥንም እንበል እሺ ተመሳሳይ ፍሉድ ነው እንግዲህ ኮንቴነሩ ግን የተለያየ ቅርጽ ያለው እሺ እንደገና ደግሞ ትንሽ ኮንቴነር ላይም እንደዚህ ጋር ያለች ኮንቴነርም ፍሉድ አስቀመጥን እንበል ሃይታቸው ተመሳሳይ ከሆነ
ሃይታቸው ተመሳሳይ ከሆነ ለምሳሌ እዚህ ጋር ያለው ሃይት እንበልና እንግዲህ ኮንሲደሬሽን ነው 5 ሜትር ቢሆን 5 ሜትር ነው ብለን እንሰብ እሺ ከዚህ ጋር የዚህኛው እዚህ ይሄ ኮንቲነር የኮንቲነሩ በጣም ሰፊ ነው ግን የኮንቲነሩ ዴፕዝ ደግሞ የፍሉዱ ዴፕዝ ደግሞ ከትንሹ ኮንቲነር ጋር ተመሳሳይ ነው 5 ቢሆን 5 ምን ቢሆን 5 ሜትር ቢሆን እዩት በደንብ በዚህ ጋር አንደርስታንድ ልታደርጉ ፈልጌ ነው 5 ሜትር ቢሆን ከዛ ደግሞ ኮንቲነሩ እንትን ይሄ እዚህ ቃውስ ላይ ያስቀመጥነው ውሃ ቢሆን ወተር ቢሆን ውሃ ቢሆን ማለት ነው ተመሳሳይ ቢሆን እንግዲህ ውሃ ያልኩበት ምክንያት ለምንድን ነው ዴንሲቲው ተመሳሳይ ለማድረግ ፈልጌ ነው እዚህ ጋር ያስቀመጥነው ውሃ ቢሆን ስለዚህ the only affecting parameters of the pressure of water are density its density and what height but not the shape of the container and the size of the container milawun yazu and also the area of the container doesn't affect the pressure of the fluid የፍሉዱን pressure affect አያደርግም please ይሄንንም understand አድርጉ የኤሪያ ፕሬሸርን ኤሪያ አፌክት የሚያደርገው ለምን ብቻ ሲሆን ነው ለሶሊድ ብቻ ሲሆን ነው ይሄንም በዛው እንደተረዱ የስ ስለዚህ ይሄ ነው ያለው ነገር እሺ በኤግዛምፕል ስናየው አንድ ኤግዛምፕል አብረን እንሰራለን ኤግዛምፕል 3.9 ሚኒራል ኤግዛምፕል 3.9 ካልኩሌት ዘ ፎርስ ኦን ኤ ሰርኩላር ኤሪያ ኦፍ ዲያሜትር 0.4 ሜትር ኦን ዘ ቦተም ኦፍ ዋት ኦሽን which is 25 meter below the surface take atmospheric pressure and density of the water at the bottom to be 1 atmospheric pressure and 1.03 kilogram per meter cubed respectively and density unna atmospheric pressure mun balu la mun argachu sadwala atmospheric pressure un and atmospheric pressure density un demo mun 1.03 ወይም ደግሞ 1030 ኪሎ ግራም ፐር ሜትር ኪዩብ አርጋችሁ ወሰዱ። አሁን መጀመሪያ እናንተ ይሄን ጥያቄ ከመስራታችሁ በፊት ሁሌም መጻፋችሁ ላይ ሲሰራ ይሄው ትልልቅ መጻፍቶች ላይ ስለተወሰደ given ምናምን required ያደረጉ አላስቀመጡ። እሺ አሁን ምንድነው የመጀመሪያ ስራችሁ የሚሆነው which one is given that means we know the given parameters መጀመሪያ given parameterአችሁን አንድ ባንድ መለየት ነው። So we are given that the first one is the circular area of diameter. ስለዚህ circular area of diameter diameter which is equal to 0.4 meter ተሰጥቷል አይደል? እንግዲህ ወይ እንግዲህ አዚስ ዲያሜትሩን ከመጣቀም ከፈለግን 0.4 meter ነው ሰነ። radius-ን ከፈለግን ደግሞ radius is half of diameter which is equal to 0.2 meter ይሆናል ማለት ነው አይደል? አዎ የመጀመሪያው given parameter ይሄ ነው። ቀጥለን ደግሞ ምን ጊቨን ፓራሜትር አለን ኦን ዘ ቦተም ኦፍ ዘ ኦሽን which is 25 meter below the surface እሺ አሁን ለምሳሌ እዚህ ጋር እንዴ ቀለል አድርጌ ለማሳየት እንግዲህ ኦሽን ነው ብላችሁ ተረዱልኝ እዚህ ጋር ምስለው መስሉኝ ይሄኛው ሰርፌስ ነው እዚህ ጋር ሰርፌስ አለ አርዝ ሰርፌስ ማለት የመሬት ሰርፌስ አለ ከዛ እንዴው ዝም ብሎ እንደዚህ አይነት ሼፕ ያለው ኦሽን ሃይቅ አለ ብለን እንሰብ ግን እንደዚህ አይሆንም የሃይቅ ሼፕ መቼም እና ከሰርፌስ በታች ዴፕስ ሲለካ ከአርዝ ሰርፌስ በታች ነው በላይ አይደለም እሺ ስትለኩ ወይም ደግሞ ከአርዝ ሰርፌስ በታች ስትለኩት ዴፕዙ ወይም ሃይቱ ምን ያክል ነው ይላና 25 ሴንቲሜትር ይቀርታ እዚህ ጋር ኤች ስንት ነው ይላል 25 ሜትር ነው ይላና 25 ሜትር አያችሁት ይሄ ራሱ ምንድነው ጊቨን ፓራሜትር ነው ስለዚህ ኤች ኢዝ ኢኳል ቱ 25 ሜትር ኢዝ ዮር ጊቨን ፓራሜትር ኤስ ሌላ እነዚህኞች ደግሞ አሁንም ምን ተሰጥቷል ፕሬሸር ፒኖት ወይም አትሞስፌሪክ ፕሬሸር ፒኖት እንበለው እሱ ደግሞ 1 አትሞስፌር ነው 1 ATM መቀየር እንችላለን ይሄ ማለት ደግሞ ማለት ነው 1.03 times 10 to the power of 5 ፓስካል ይሆናል ይሄ ፓስካል ይሄ ጊቨን ስለሆነ ምንም ያስጨነቀ ከዛ ዴንሲቲ ደግሞ ተሰጥቷችሁ ምክንያቱም እነዚህን በደንብ ጥርት አርጋችሁ ካላወጣችሁ ፎርሙላውን ብታስቀምጡ ራሱ ምን የት እንዴት አርጋችሁ ማስገባት እንደምትችሉ ግራ ስለሚያጋባችሁ ማለት ስለዚህ ይሄኛውን 1030 ወይም 1.3 ኪሎግራም ፐር ሜትር ኪዩብ ማድረግ ዴንሲቲው ይሄ ዴንሲቲ ኦፍ ዋተር ተሰጥቷችኋል ዴንሲቲ ኦፍ ሲ ዋተር ስለሆነ ነው 1030 ይሆነው እንጂ ፒውር ዋተር ቢሆን ንጹህ ውሃ ቢሆን 1000
ኪሎ ግራም ፐር ሜትር ኪዩብ ነው። አንዳንዴ ላይ ነገራችሁም ይችላል እሱ ማለት ነው። ስለዚህ እናንተ መጠቀም አለ ሶሉሽን። አሁን ወደ ሶሉሽን ገባን። እሺ፣ እንዲሁም ደግሞ ሶሉሽን ከመግባታችን በፊት ምንድን ነው ካልኩሌት ዘ ፎርስ አለ ተጠየቀን። ዊ አር አስክድ ቱ ካልኩሌት ዘ ፎርስ። ስለዚህ ሪኳየርድ ብለን ማስቀመጥ፣ ጊቨን ካስቀመጥን በኋላ ሪኳየርድ አወር ሪኳየርድ ፓራሜትር ኢዝ ሪኳየርድ። ሪኳየርዳችን ምንድን ነው? ሪኳየርድ ፎርስ ፎርስ። የስ ሪኳየርዳችን ምንድን ነው? ፎርስ ፎርሱን ፈልጉን የተባለ ፎርስ። የስ ስለዚህ ምንድን ነው? ዘ አብሶሉት ፕሬሸር ኢዝ ኦብቴንድ ፍሮም ዘ ሪሌሽን። አሁን ቅድም ያገኘነውን ሪሌሽን መጠቀም አብሶሉት ፕሬሸር ኢዝ አብሶሉት ፕሬሸር ዊች ኢዝ ኢኳል ቱ አትሞስፌሪክ ፕሬሸር ፕላስ ጌጅ ፕሬሸር። የቅድሙ ፎርሙላ ከዚህ ጋር ተመሳሳይ ነው። እስኪ የት ጋር ፕሩፍ ያደረግነው ፎርሙላ? ይሄ ፎርሙላ ማለት ፒ ዊች ኢዝ ይሄ ሚነስ አብሶሉት ፕሬሸር ማለት ነው ፕላስ አብሶሉት ፕሬሸር ዊች ኢዝ ኢኳል ቱ ፒ ኖት ፕላስ ዴንሲቲ ታይምስ ግራቪቲ ታይምስ ሃይት። በሚነገራችሁ አብሶሉት ፕሬሸሩ በሚነገራችሁ ጊዜ ወይም ደግሞ ኢፍ ዘ ሲስተም ኢዝ ኦፕን ቱ ዘ አቶሞስፌር ከተባላችሁ ፒኖትን ምን አድርጋችሁ ዋን አቶሞስፌር አድርጋችሁ ትወስዳላችሁ። እንደገና ሳይነገራችሁ ደግሞ ወይ ቫሊዩ ሊሰጣችሁ ይችላል፣ ወይም ደግሞ ኢኩዌሽኑ ላይ ምንም ክሉ ከሌላችሁ ካልተሰጠ ደግሞ ፒኖቱን ዜሮ አድርጋችሁ ትወስዱታላችሁ ማለት ነው። እሺ፣ ወደ ኤግዛምፕላችን ስንመለስ ምንድነው አብሶሉት ፕሬሸር ዊች ኢዝ ኢኳል ቱ አቶሞስፌሪክ ፕሬሸር ፕላስ ጌጅ ፕሬሸር። ጌጅ ፕሬሸር ኢዝ ጊቭን ባይ ዴንሲቲ ታይምስ ግራቪቲ ታይምስ ሃይት። በባለፈው ከዚህ በፊት በሰራ ነው ቪዲዮ አይተነዋል። ዌር አቶሞስፌሪክ ፕሬሸር ዊች ኢዝ ኢኳል ቱ ዋን አቶሞስፌር ዛት ሚንስ አንድ አቶሞስፌሪክ ፕሬሸር ማለት 101.3 ኪሎ ፓስካል ነው። ወይም ደግሞ ምን ማለት ነው አንድ የት ጋር ነበር ያስቀመጡት? እሺ ሪኳየርድ አስቀምጫለሁ። እሺ የሳ ዋን አቶሞስፌር ዊች ኢዝ ኢኳል ቱ ትንሽ ጽሁፌ አይታይም መሰለኝ፣ ይቅርታ። ግን ያው ሳወራ ስለምሰሙኝ ችግር የለም። እዚህ የተሰራ ስለሆነ 1.03 ሲባዛ 10 ዘ ፓወር ኦፍ 5 ፓስካል ማለት ነው። እሺ ስለዚህ ምን አስገ ዋን አቶሞስፌር እኮ ነው 101.3 ኪሎ ፓስካል ዴንሲቲ ዊች ኢዝ ኢኳል ቱ 1.03 ታይምስ 10 ዘ ፓወር ኦፍ 3 ኪሎ ፓስካል ኤች እያለ አስቀምጧል። እኔ ቀድሜ ስላስቀመጥ ችግር የለም። ስለዚህ አሁን ምንድነው የሚጠበቅብን? አብሶሉት ፕሬሸር ዊች ኢዝ ኢኳል ቱ 1.13 ኪሎ ፓስካል ፕላስ 1.03 ታይምስ 10 ዘ ፓወር ኦፍ 3 ኪሎ ግራም ፐር ሜትር ኪዩብ ታይምስ ግራቪቲን አስገባ 9.8 ሜትር ፐር ሰከንድ ስኩዌር። እንደገና ሃይቱን አስገባች። ስለዚህ ናው ዘ ቶታል አብሶሉት ፕሬሸር መጨረሻ ላይ ስንት መጣላችሁ ሲሰራ 353.65 ኪሎ ፓስካል መጣ። ይሄ ምንድነው ኔት ፕሬሸሩ ማለት ነው። ኔት ፕሬሸር ብላችሁ ብትረዱት ጥሩ ነው። ጥያቄውን ለመመለስ ፒኔት ወይም ደግሞ አብሶሉት ፕሬሸር ሚንስ ኔት ፕሬሸር ወይም ቶታል ፕሬሸሩ ማለት ነው። እሺ ሲሚላርሊ ዘ ኤሪያ ኢዝ ኦብቴንድ አስ ኤሪያ ማለት ደግሞ ማለት ነው ኤሪያ ኦፍ ዘ ኦሽን የኦሽኑ ኤሪያ አይደል? ሲ ጥያቄው ላይ ሲሰጠን ምንድነው ዘ ቦተም ኦፍ ዘ ኦሽን ይላል። የስ ስለዚህ ምንድነው ካልኩሌት ዘ ፎርስ ኦን የሰርኩላር ኤሪያ ኦፍ ዲያሜትር። የስ እንደዛ ስለሆነ ማለት ስለዚህ ኤሪያዎች ካልቱ ፓይ ዲ ኦቨር 2 ዘ ሆል ስኩዌር 3.14 ታይምስ 0.4 ሜትር ኦቨር 2 ዘ ሆል ስኩዌር ዊች ኢዝ ኢኳል 1.256 ሜትር ስኩዌር ይመጣል። እንዴ ዳይሬክት ሳብስቲቱት አድርጋችሁ የምትፈልጉት ነው። አያችሁት? ዊ ካን ዩዝ ዘ ሪሌሽን አብሶሉት ፕሬሸር ዊች ኢዝ ኢኳል ቱ ኔት ፎርስ ኦቨር ኤሪያ። አያችሁት? አብሶሉት ፕሬሸር ዊች ኢዝ ኢኳል ቱ ኔት ፎርስ ኦቨር ኤሪያ ዘን ዘ ፎርስ ኤግዘርትድ ኢዝ ኤፍ ኔት እኩል ነው ፒ አብሶሉት ታይምስ ኤሪያ። አሁን ኤፍ ኔት ምን ማለት ነው? እዛ ጋር ፕሩፍ ስታደርጉት ክሮስ እዚህ ጋር ኦቨር ዋን አድርጉት እና ክሮስ መልቲፕሊኬሽን መጠቀም ነው። ስለዚህ ኤፍ ኔት ዊች ኢዝ ኢኳል ቱ አብሶሉት ፕሬሸር ታይምስ ኤሪያ። እሺ ዊ ካን ካልኩሌት አብሶሉት ፕሬሸር ዊች ኢዝ ጊቨን አስ 353.65 ኪሎ ፓስካል ታይምስ ኤንድ ዘ ኤሪያ ኦፍ ዘ ኦሽን ኢዝ 0.1256 ሜትር ስኩዌር ሶ ዘ ኔት ፎርስ ዊች ኢዝ ኤግዘርትድ ኦን ዘ ኦሽን ኢዝ ኤፍ ኔት ዊች ኢዝ ኢኳል ቱ 4.44 ታይምስ 10 ዘ ፓወር ኦፍ 4 ኒውተን ይመጣል ማለት ነው። በጣም አሪፍ። እንግዲህ ይሄ ኤግዛምፕል በደንብ ይገልጽላችኋል ብዬ አስባለሁ። አቶሞስፌሪክ ፕሬሸር የሚለውን ደግሞ እንቀጥላለን ማለት ነው። ስለዚህ አቶሞስፌሪክ ፕሬሸር የሚለውን ስናይ ደግሞ ወይም ደግሞ አቶሞስፌሪክ ፕሬሸር የሚለውን ሌላ በሌላ አጠር ባለ ቪዲዮ ይዤላችሁ እመጣለሁ። አሁን ከዚህ ላይ እናቆማለን። በዚህ ደግሞ የምናየው ሃይላይት እንግዲህ ተመልሳችሁ እንድታዩት የምፈልገው ሜጀሪንግ ፕሬሸር የሚለውን እናያለን። ዘ ባሮሜትር ኤንድ ኦልሶ ሌላ ኤግዛምፕል አለን። ኤግዛምፕሉን እናያለን። ዘ ማኖሜትር የስ ማኖሜትርን ደግሞ የተለያዩ ኮንሰፕቶችን በደንብ ለማየት እንሞክራለን። ከዛ ኤግዛምፕል እናይና እንጨርሳለን።
አርኪ